ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. يا معنى دعاء سلك قد يلشنت عند سو بمدربة دا يتوازى يالى ساسبو كعند عدقن يعوري قاري قنعيال يحسو من المياكل بفكنت بيهود عيمري كهونو يدو العوري ليعملت عندما يجلام منه هونو ممكن تسفع قرطو موتنا كمت طبابك لك بعدما نفسك اقراب بيهو كميقين قرقوادو استزادو قبا ودا قرقوادو استيه قبا يالى بقرقوادو قرقداوش لا يبكالو قد قواتوچን በማግኘቱ የሞት ሞቱን ሙጭ አጥርጎ በመያዝ ወደ አዘቅት ከመውረድ ይድናል። ሆኖም ግን በዚያው ቀጽበት ቁልቁል ሲመረከት እጅግ መርዛማ ይሁን እባቦችና ዘንዶችን ሊነድፉት ሲርመሰመሱ ያያል። ሸቅ በሲመረከት ደግሞ እጭና ጥቁር መልክ ያላቸው አይጦች በእጁ ጨምድዶ የያዛቸውን ቁጥቋጦች ስራቸውን በጥርሳቸው እየገዘገዙ እንደሆነ አስተዋለ። በዚህ ጊዜ ፍርሃታን ዘፍዘፎ ከሞላ ጎደል ህሊናው ሊያስተው ቀረበ። በዚህ ሁኔታ ውስጥ ያለ ጥቂት ጊዜ እንደቆየ በጉድጓዱ አንድ ጥግ ላይ ማር የሞላበት ቀፎን አስተዋለ። ከዚያም ለራሱ እንዲህ አለ፣ ለምንም ብዬ ከዚህ ማር መቅመስ አለብኝ፣ ምክንያቱም ሌላ ጊዜ ይህንን የመሰለ ድል አላገኝ እችላለሁ። ሶዩ ይህን ካለ በኋላ ምንም እንኳ ያን በመሰለ አደጋና አጣብቂኝ ውስጥ ቢሆንም ያጋጠመውን ነገር ለጊዜው በመርሳት ማሩን በመላሱ ላይ ብቻ ተቆረ። የማሩ ጥፍጥና ያጋጠመውን ታላቅ አደጋና ያንዣበበበትን የሞት ጥላ እንዳይመለከት አይኑን ያወረው ሲሆን ህሊናውንም ጋርዶታል። እናም ሶዩ እንደምንም ብሎ ከጉርጓዱ በመውጣት ነፍሱን በማትረፍ ፈንታ ማሩን መላሱን የቀጠለ ሲሆን በተመሳሳይ ሰዓት እነዚያ አይጦች ቁጥቋጦችን ቆርጠው በመጨረሳቸው ወደ ጉርጓዱ ወድቆ አርፏል። በዚህ ተምሳሌታዊ ትረካ ጉርጓዱ የሚወክለው የዚህችን ዓለም ኑሮና በውስጧ የያዘቻቸውን መከራዎች ሲሆን እባቦቹና ዘንዶቹ ደግሞ መጥፎ ባህሪያቶችን ወይም ስራዎችን ነው። ማሩ የሚወክለው ለጊዜያዊና ጣፊ ጥቅም መስገብገብን ነው። እጭና ጥቁር የተባሉት ሁለት አይጦች ሰው ልጅ ህይወት ላይ የሚያልፉ የሆኑት ቀንና ሌሊቶች ናቸው። ተዋሉ ሰው ደግሞ ግዴለሽ ወይም غافል ይሆንና ለመጪው ዓለም የፍርዱ ቀን ምንም ዝግጅት የማያደርግ ሰው ነው። አይጦቹ የቁጥቋጦቹን ስሮች በሹል ጥርሳቸው ቀረጣጥፎ ሲጨርሷቸው ቁጥቋጦቹ ስለተነቀሉ ሰውየውን ወደ ጉድጓዱ አዘቅት ከመውረድ የሚጠብቀው ነገር ሊኖር አይችልም። እናም ወድቆ የእባቦችና የዘንዶች ሲሳይ ሆነ። በዚህ ትረካ በገርደፉ ለማሳየት የተሞከረው የሰው ልጅ ወደዚህች ዓለም የተላከው ለታላቅ ዓላማ ቢሆንም አላፊ በሆነው ስጋዊ ፍላጎቱ የሚሸነፍ መሆኑ ነው። እንግዲህ የሰው ልጅ ከመጪው ዓለም ታላላቅ አደጋዎች ለመዳን ከፈለገ ከመጥፎ ተግባራት ራስን ማንጻት ጊዜውንም በአግባቡ መጠቀም ይኖርበታል። በምድረ ገጽ ላይ የሚገኙ ሁሉም ፍጥረታት በተፈጥሮ የተነደፈላቸውን የአኗኗር ዘይቤ ተከትለው በመጓዝ ብቻ ደስታን የሚያገኙ ይመስላሉ። የሰው ልጅ ግን የነዚያ ሁሉ ፍጡራን የበላይ ቢሆንም የቀልብ ደስታ የሚያገኘው የአላህን ሕግ አክብሮ መጓዝ ሲችል ብቻ ነው። ከአላሁ ስብሓነሁ ወተዓላ ህግ ወይም ሸሪያ ውጪ የሆነ ህይወት የደንቁርና ወይም የጃሂልያ ህይወት ሲሆን ይህም የስቃይና የመከራ ህይወት ነው። ይህን የመሰለ ህይወት ዘይቤን የሚከተል ሰውም ግድ የለሽ ወይም ጋፊል ይባላል።
የሰው ልጅ የተፈጠረበትን ዓላማ አሁን የሚገኝበትን ሁኔታ በህይወት የመገኘቱን ምስጢርና ከዚህ ሁሉ ጀርባ ያለውን ጥበብ አለማስተዋሉ ከንቱነት ነው። በእርግጥ አንድ ብልህ ወይም አስተዋይ ሰው የሰው ልጅ ካልነበረበት ኢምንት ከሆነ ነገር ወደዚህ ዓለም የመምጣቱና ከተወሰነ ፈተና በኋላም የመሞቱን ጥበብ ለማወቅ አለመፈለጉ ያስደንቃል። ሰው ሆኖ የመፈጠርን እውነተኛ ዓላማ እንዲሁም የህይወትንና የሞትን ምንነት ለማወቅ የመጀመሪያውም እርምጃ ግዴለሽነትን ማስወገድ ነው። ይህንን ለማድረግም ይቻለው እውነተኛ በሆነ ምክንያታዊነትና በመንፈሳዊነት ማስተንተን በጎለበተ ልቦና ቀልብ ነው። ተፈጥሯዊ የሆኑ እንደ ቸልተኝነት፣ ስግብግብነት፣ ኩራት፣ የተጋነነ ተስፋ፣ ቅናት፣ አባካኝነትና ንዴትን የመሳሰሉ የሰው ልጅ ዝንባሌዎች የግዴለሽነት ወይም ገፍላ መገለጫዎች ናቸው። እነዚህ ባህሪያት የሰው ልጅን ጠንፍረው በመያዝ በራሳቸው እሽክርክሪት ውስጥ የሚያዞሩ ከሆነ ታላቅ ጥፋት ላይ ወድቋል ማለት ነው። የሰው ልጅ በእነዚህ ባህሪያትና በነፍስየው አንድ ጊዜ ከተቀየደ የሐቅን መንገድ ለመያዝ ከቶም አይቻለውም። ከዚህም በኋላ ህሊናው እየጨለመ ክብሩ የተዋረደና ፈጣሪውንም የሚያስተባብል ሆኖ ያርፈዋል። ይህን በመሰለ ሁኔታ ውስጥ የሚገኙ ሰዎች አላህ የሚጠብቃቸውን አሳር በሚከተለው የቁርአን አንቀጾች እንዲህ ሲል ይገልጻል። ልቦቻቸውም ከአላህ መወሳት ለደረቁ ሰዎች ወየውላቸው፣ እነዚያ በግልጽ መሳሳት ውስጥ ናቸው። ሱረቱ ዙመር። በዚህችም ዓለም ልበ እውር የሆነ ሰው እርሱ በመጨረሻይቱ ዓለም ይበልጥ እውር ነው፣ መንገድንም በጣም የተሳሳተ ነው። ሱረቱ ኢስራ። ዝንባሌውን አምላኩ አድርጎ የያዘውን አላህም ከእውቀት ጋር ያጠመመውን በጆሮና በልቡም ላይ ያተመበትን በአይኑም ላይ ሽፋን ያደረገበትን ሰው አየህን? ታዲያ ከአላህ በኋላ የሚያቀናው ማን ነው? አትገሰጹምን? ሱረቱል ጃሲያ። በአንድ ሰው ልብ ውስጥ የሞራል ይዞታ ሲዳከምና ሲያሽቆለቁል መንፈሳዊ ለሆኑ ነገሮች የሚሰጠው ክብርና ግንዛቤ የዚያም ያክል ይዳከማል። እንዲህ አይነቱ ሰው ደግሞ በአምልኮት ላይ ጽናት ወይም እስቲቃማ አይኖረው። በኃጢአት አረንቋ ውስጥ የተዘፈቀ ሰው በዚያው ሁኔታ እስከቀጠለ ድረስ የህሊናው አይን ስለሚታወር ያለበትን ሁኔታ አይገነዘብም። ግዴለሽ የሆኑና በነፍስያቸው ኢጎ ጣጣ የተዋጡ ሰዎች በኃጢአታቸው ምክንያት የሚደርስባቸውን አፍራሽ ሁኔታ እንዳያስተውሉ አይናቸው የሚታወር ሲሆን ጆሮአቸውም ይደነቁራል። ጣቱ የቆሰለ ሰው ምንም ነገር ሳይሰማውና ሳይጸየፍ እየቆረሰ ሊመገብ ይችል እንኳ ከእርሱ ጋር አብረው በማዕድ የታደሙ ሰዎች የእርሱን ቁስል እያዩ ምግብ ሊያስጠላቸው ይችላል። በተመሳሳይ ሁኔታ ሕይወታቸውን በዘፈቀደ የሚመሩ ሰዎች እንዳሉ አይሰማቸውም። ለእነርሱ ስሜትና መረን ለቀቅ ራስ ወዳድነታቸው እስከተስማማ ድረስ ሌላው የፈለገውን ቢሆን አይገዳቸውም። እነርሱ በእርግጥም አንድ የጦር ሰው ሰውነቱን በጥሩ ወይም የብረት ልብስ ውስጥ እንደሚደብቀው ሁሉ በኃጢአት ማቅ ተጀቡ ነው ያሻቸውን ማድረግ ያስደስታቸዋል። እነዚህ ሰዎች ለሐቅና መለኮታዊ ለሆኑ ግሳጼዎች ጆሮ ዳባ ለበስ ያሉ እውሮች፣ ደንቆሮችና ዲዳዎች ናቸው። አቡ ያዕላ ሸዳድ ኢብኑ አውስ ረዲየላሁ አንሁ ወአርዷህ ባወሩትና ቲርሚዚ በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አዋቂና ብልህ ሰው ማለት ስጋዊ ፍላጎቱንና ስሜታዊ ዝንባሌውን ተቆጣጥሮ ከሞት በኋላ ላለው ሕይወቱ የሰራ ሰው ነው። ሞኝ፣ ተላላና ደካማ ሰው ማለት ደግሞ ራሱን ወደ ተከለከሉና አጥፊ ወደ ሆኑ እኩይ ምግባራት በምትመራው ነፍሱ ስሜታዊ ዝንባሌ ቁጥጥር ስራ ውሎ የዝንባሌው ተከታይ በመሆን ምህረትና ጸጋውን ያላንዳች ጥረት በባዶ ምኞት ከአላህ ምህረት የሚጠብቅ ሰው ነው። አላህ ይጠብቃል።